اسكنفسك. ያኔ ቀለም እንደው ወርቅ ስትይ ግን አታፍሪ? አራ አዚያ ነው በነበርኩበት ሀገር እንደው አልኩሽ እንደያ ዘፈን ነው አዚያ? የለም ዘፈን ዘፈን እንደው በነበርኩበት ሀገር አንዱ እንደው ወደድኩሽ ታልገዘሁልሽ እንደው ሽልማት ብሎ አዚያ ዘፈን አንድ እንደው ምን ያክላል አልኩሽ እንደው እዚህ የውሻ ማሰሪያ ሀብል ነው የሚያክል ያንን አመጣልሽና ሽልማት አይሽልመኝም መስል ወርጃዲያውን ነው የሰጠሽ እንጂ ያንን ወርጃዲያውን ማ አይሰጥሽ ገነኛል አራጋ ያዲሮ ወርሽ መች እዚህ ነው ዴት መጭ ነበር ተከሰከሰ እንደሌላ አይደል ጠው ነው የመጣው አልኩሽ እንግዲያስ ያ የሰጠሽ ሰው ይሆናል የሚከታተል አረ እንደሌላ ነው ሌላ ነው እንደው ብታየው አልኩሽ ዛሬ የማይተከተለኝ ወር ምን አመጣሽ ነው እንደው ወደዛ ወደ ምትሮጭበት አትሮጭ እንዴት ያንቺ ቤት ባይኖር ዛሬ ህይወቴን አጥፍቶኝ ወደ ሌላ መንደር አትሮጭ ምን ነው እዚህ ሌላም ጣላትም ቢሆን እንኳን አስደፍረሽኛል እኔ ጀግና ባልሆን እንኳን አንቺ እንኳን አስደፍረሽኛል ጀግንነትሽም እየደገፈ አይ ጀግንነትሽ ሌላ ንግግር ሌላ እንደሆነ ነገር ያቀርሽልኝ ነገር ካለ አረ ይውላ እኔ እንደሆነ እጄን አልሰጥም ገባሽ እኔ ለማንም እጄን አልሰጥም እንኳን ያንቺ ለማንም ፉግሊ ለማንም እጄን አልሰጥም ገብቶሻል ዋ ወማን እንኳን የዘንድ ጌታ እንደራፋሽ የምትመጭ ምንድነሽ አታውቅሻለሁ ወግና ወገን ብዬ ዘመድ ብዬ ታደሰ ቤት ነው ብዬ ነው ፈልጌ ያገርኩን ፈልጌ በመትፈልግ የለም ቆጌ ወጣ አልኩሽ እኮ አመጥቶ እንደሆነስ ማንዲያ ነው የሚባል ሰው አስሮጠኛ አይባልም እኮ መጥቶ እንደሆነ ደሞትልሽ ጌታ አንቺ ለጌኝ ነገኝ ምን
ያን ቤት አፍርሽ እዚህ ስለሰራው ምንም
ብትፈነጭ አንቺ ብቻለሽም ለዚህም አለተን ማን አለች ያለች እንዳንቺ በሽታ የተዋረሳታለችና ዝም ብሎ አንድ የዚህ አለ የተሰራች ይጋለ በእኔ ሰሰባ እንዲህ አለው የተሰረሰም የሚያወራ ሰው አለ እናንቺ ከነሱ ምትጣፊ ነሽ እንዲህ አለው ሳር ቤት ጌታ እንዴት እንዴት ተሰለና እራሽ አንቺ ማርፈሽ ተቀመጭ አንቺ አስቆም ነኝ ጀምንቅሽ ሩክ እንዴ ነው አንቺ ይብያል ልቃቂኝ አንቺም ልቃቂኝ አንቺም ልቃቂኝ ታይ ሩክ ይሄን ያክል እንዴታ ነው እኔ ዞሮ ዞሮ ሂጅ ልቃቂኝና ሂጅ ባግበተሽ አይደል አይደል ሂጅ አንቺ ልቃቂኝና ነው ተመካክረሽ ነው አብረሽ የመጣ ማን ጋር ነው የምመካከር ደረ ተገናኝሽ አራኒ እኔ አልመካከርም ራሴ ተማናንሳለሁ እንዴት ይሄን ያለ ህላል በላም እንዴት እንግዲያስ ይወጭቅሽ ይሄንን ወደዚያ ይዘሽ አትወሩሪ ተጅብተኛ እዚ አሁን ዞሮ ዞሮ ዋና የመጣበት ነገር እኔ አንቺ አለካሽ አገልሽ ታገልሽኝ እኮ ተደራጅተሽ ነው የመጣሽ ታሽላንስ ብቻሽን አይደለም ተደራጅተሽ አይ ፈተንሽኝ እኮ እዩ አሁን እንግዲህ እሱ የሄደበትንም አልናገርም ብለሻል ቤቱን በሰበው ገብቼ ባጣብርም ሰውየውም የለም እንዴት አናዘረሻ አሁን እንግዲህ ድመት ነው ያረገሽ እኮ አላ እኔ እኮ እሱን ብየል እሱ ወጃደልሽ ለልጅ አባትነቱ ለመትከልኝ ወጥሮም ነግሬሻለሁ አስጠንቅቄሻለሁ ነግሬሻለሁ አሁን አልቀበልም ብለሽ አሁን አልቀበልም አትቀበልም አሁን አልቀበልም ነው አልቀበልም እንግዲያ ታየኛለሽ አይሻል ታይኛለሽ እማረገው ነገር ታይኛለሽ እውነት አንቺ እንዴ ባንጉርቸተሽ ያልሰደድኩሽ እንዴ ያላንፋቀኩሽ እንደሆነ ታይኛለሽ ወርድ ተራሴ ወርድ ተራሴ ኋላ ምን ብላይ ነበር ትያለሽ ይሄን ያልኩሽ ምትባይ ታንከን የስበሽታ ነሽ አንቺ እኔ ባንጉርክ ከመሰጅ ያን ጊዜ ነው ያን ጊዜ ነው ምታይ ልበል ያን ጊዜ ነው ምታይ እኔ እንዴው አንቺ ታምር ፍጠር እንጂ እኔ ምንም ቁጭ ገነው እዚህም ቁጭ ያማ ተጠብቂኛል ተጠብቂኛል ጀም ያላስተፈውሽ እንደሆነ አባ በዝ በመላስሽ በተናገርሽባት ታአለቅሽባት አለሽ ዞርበይ በቃ ዞርበይ ቸነ አለልስ እንዴው ቆነጫት ትዝለይ እንዴው ቆነጫት ትዝለይ ታዝጎርጎራሽ እንደመጣሽ እንዳግስ ጨርቅ እኔንም አታብሽ በዝ ጎር ታከይ ወይዳ ምፈራሽ መስሎሽ ነው እስቲ ቀመጣለሁ አለች እቆያለሁ ገና ጠብቃቸዋለሁ እንዴ አይታየውን ያና ይጣፋከኛ መታመም ታመሻል እንጂ ይሄን ሁሉ ተብለሽ ታልሰማሽ እኔ ጤነኛ ነሽ ብዬም ገምተው ነገር የለኝ ጤነኛ ነኝ ምን ሆንኳ ጤነኛ ነኝ ምን ሆንልሽም አይደለሽም ጤነኛ መስላል ሆንሽ ጤነኛ ልትሆኚ መች እኔ ደጅን ትረግጮ ነበር እንዴት እንዴት ይሄን ሁሉ ተሰድበሽ ይሄን ሁሉ ዱላ ወርዶብሽ ተመልሶ መምጣት ምንድነው ልጅ እኮ ነው ልጅ እኮ ነው እናቴ ልጁን ስሙን ለማስተከል ነው ብዬ አስጠንቅቄሻል ነግሬሻለሁ አታለለስ እሱን የምን አርግ ነው የምትይኝ ያለበትን ተናገሪ አላውቅም አላውቅም ታውቂ የሰማ ባሌ ነው ብለሽ ነው ቢሆንስ ሀዲ ሀዲ ፈተኝ አልፈልግሽም ብሎ ጥራኝ ሀዲ ይመጣ እንዲሆን ይከታተላል አንቺን አላምንሽም አላምንሽም እንዴ አንቺ እንግዲህ እኔ ተወጥሮም አላምንሽም እናቴ ድሮም አላምንሽ አንቺን እንግዲህ በአማርኛ ተብለሽ ታልታ ታልገባሽ ታልዘለቀሽ ወቃት ፊደል የቆጠርን ሰዎች ነን የተስተማርን ሰዎች እንግሊዝ ልስደልሽ እንዴ አግድሊ አንቺ አማርኛውም አላማረብሽ እንኳን እንግሊዙ ዜር አር ዋተር ኢዝ ፎር ፎርኤቨር ነሽ አንቺ ገብቶሻል ፎርኤቨር ዋተር አዎ ምን ማለት እንዴ ነሽ አንቺ ማለት እንዴ አይገባሽማ ምን ማለት አይገባሽ ብታስተምሪኝስ ምን አይገባሽ ብታስተምሪኝ ታውቂ ሆነ አይገባሽ አግድሊ አይ እንዴት ተቦጫጭቀሻለ እኮ ዳቡጀ እንዴት ተቦጫጭቀሻለ እኮ እንደዚያ ስለሆነ ነው ስለማይገበሽ እንግዲህ ይሄንን ብጌሻለሁ አሁን ይሄን ብትፈጨረጨሪ መፍቻም ብታውቂው እንት ነው ውሃ ታረጊ ነው ግን አታውቂ አሮ ምን እኔ ሰው የሰው ሰው ምን ነው አማረክ እና ስለት ነው ገባም ወጣ እዚህ ላይ ነው መማር የሚጣል ወጣ ጉዴ አረጊ ነው ዋተር ያልሽውም ነገር የሚበላ ነገር ነው ማላውቅ መሰለሽ እንዴት የሚበላ ነገር አይ አንተ ጠግቢያል ባልበለ እኔ እስልዋ ምን አልሽ ምን አልሽ አሁን ልቃ አመለጠኝ ምን አልሽ ታና ታባሽኩ ምን አጌሽ ታባልሽ እዚ ላይ ነው አኩ እኔ አበጀሽ እኮ አበጀሽ ድለሳ የተሞናሞንኩ ሴት ነኝ እንዴንቺ ተልከስካሽ ሞተር አይደለም የለም ሰዎችሽ ማንንም በየመንገዱ ሚና ከሰ ሞተር አይደለም ገብቶሻል ሰዎችሽ ሸጋ ናቸው ያንቺ ዘራዘሮች አውቀ
አጥቷል ሸጋና አትሁነችን ነው አንቺ ነሽ ተበላሽሽ የተበላሽሽ እንዴ ያስማም ጌታቶኩ ያስማም አግድል ደም ያስማም እንደናት ደደብ አሐጋ አይሞላልት ጎዴሎ ተንጓለል አለ ጎዴሎ አይሞላልት እኔና ተንጓለል አውሊ አውሊ እኔና ጎል እኔና ጎል ተንጓለል ግን ብታሽምሽ ብቻ ነኝ መጥቶን ብቻ ነኝ ብቻ የሆነ አካላት አለ አብሮሽ አለ ተለይሽ ለየሰፈረ ምን አለ ምን አለ እኔ ነኝ ደግነች እኔ ነኝ ሀጀት እኔ ተንጓለል ወብለሻል ስለተባልሽ ደንቆሮ የማይገባው ደንገል ማጣቀጭ ታ ታ ተሸክሞ ነው ዘላ አንቺ